እና በአጠቃላይ በአፖርክ ለሳምንት ያህል ሰርቼ ያገኘው ብር ማለት ዶላር አፖርክ ሰሞኑን በቲክቶክ በዩቲዩብ አፖርክ አሳይ አፖርክ አፖርክ አፖርክም ብዙ በተደጋጋሚ የምንሰማው ዌብሳይት ነው እና ብዙ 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 ብር ይሰራበታል ይባላል ነገር ግን ስለ ኦንላይን ስራ እና ብር ሲነሳ ብዙ ውሸቶችን ሰምተናል እና በዛሬው ቪዲዮ እውነትም ይሄ ነገር በቀላሉ ብዙ ብር ያስገኛል ሁላችንም መስራት እንችላለን ወይስ ሌላ አዲስ ሳክስ ነው የሚለውን ለማረጋገጥ በአፖርክ ለአንድ ሳምንት ያህል ተግቼ እሰራበታለሁ ውጤቱን አንድ ላይ እናያለን በመጀመሪያ አፖርክ ምንድን ነው አብዛኞቻችሁ ታውቃላችሁ ለማታውቁት አፖርክ በአጭሩ አሰሪና ሰራተኛ የሚያገናኝ ዌብሳይት ነው አሁን ለምሳሌ አንድ ቪዲዮ ኤዲተር የሚፈልግ ሰው አፖርክ ውስጥ ገብቶ ለእንደዚህ አይነት ቪዲዮ ኤዲተር ፈልጋለሁ በጀቴ ይሄ ነው የምፈልገው እንደዚህ እንደዚህ አይነት ሰው ነው ብሎ ይለጥፋል ከዛ የኔ ቪጤ ስራ ፈላጊ ደግሞ አፕላይ አድርጎ እድሉን ይሞክራል አፖርክን ለየት የሚያደርገው እና በብዙ ሰዎች በተለይ በተለይ በእኛ በኢትዮጵያውያን ተመራጭ እና እንዲህ ተወዳጅ ያደረገው ሶስት ዋና ዋና ነገሮች አሉት የመጀመሪያው ስራዎቹ ናቸው አፖርክ ለሚለጠፉ አብዛኛዎቹ ስራዎች ሪሞት ጆብስ ናቸው ይሄ ማለት የትም ሆነን ቦታ ሳይገድበን መስራት እንችላለን ሁለተኛው ደግሞ ካሽ ብር ማኒ ነው አፖርክ የሚከፍለው ደግሞ በዶላር ስለሆነ ወደ ኢትዮጵያ ሲመነዘር ደግሞ ሶስተኛና ዋናው ፔመንት ሜተድ ነው አብዛኛው ጊዜ ኢትዮጵያ ውስጥ ሆነን ኦንላይን ስራ ለመስራት ስናስብ ከሚይዙን እንዳንሰራ ከሚያደርጉን ከብዙ ምክንያቶች ዋናው የሰራነውን ብር እንዴት ነው የምንቀበለው የሚባለው ነገር ነው ፔፓልን ከፍታለን ከዛ ፔፓል ለመክፈት ደግሞ ማስተርካርድ ያስፈልጋል ማስተርካርድ ደግሞ በኢትዮጵያ አይሰራም እና ብዙ ጣጣ አለው ነገር ግን በአፖርክ ብሩን ቀጥታ ወደ ኢትዮጵያ ባንክ ማስላክ እንችላለን እና እነዚህን ጨምሮ ብዙ ነገሮች ናቸው አፖርክን ለኢትዮጵያውያን ተመራጭ ያደረጉት እና በዛሬው ቪዲዮ ራሴን እንደ ስራ ፈላጊ ሳይን አፕ አድርጌ ተመዝግቤ በሳምንት ስንት ብር እንደምሰራ እናያለን እሺ በመጀመሪያ ሳይን አፕ ላድርግ ሳይን አፕ የሚለውን እናካለን join us freelancer i'm freelancer looking for work apply freelancer ከዚህ በኋላ ቤዚክ ሳይን አፕ ነው እሱን አሳድፈዋለሁ ነገር ግን ሙሉ ፕሮሰሱን ማየት ከፈለጋችሁ ሚኪ ከዩቲዩበርስ በዲቴል የሚያሳይ ቪዲዮ ሰጥቶላችኋል ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ ሌላው ደግሞ ሳይን አፕ ያደረግኩት እንደ ቪዲዮ ኤዲተር ነው ስለዚህ የቪዲዮ ኤዲቲንግ ስራ ነው የምፈልገው ማለት ነው ፕሮፋይልን ለጊዜው ጨርሻለሁ አሁን የሚቀረው ሳብሚት ማድረግ ነው እዚህ ጋር ማወቅ ያለባችሁ አፕላይ ለስራ ማምን አፕላይ ከማድረጌ በፊት ፕሮፋይሊን አፕሩቭ ማድረግ አለባችሁ አፕሩቭኩት ከዛ ድረስ ስለ አፖርክ ቲፕ እና የተለያዩ ነገሮች ቪዲዮ ምናምን ሪሰርች ምናምን ለስራ ከዛ በቀጣይ ቀን አፕላይ ማድረግ እንጀምራለን ማለት ነው ዛሬ ሁለተኛ ቀን ነው አካውንቲ ማታ አፕሩቭ ሆኗል ስለዚህ ዛሬ ምናየው አፖርክ ላይ ለስራ እንዴት አፕላይ እንደምናደርግና እንዴት እንደሆነ ሁሉን ፕሮሰሱን እናያለን እሺ አፖርክ ውስጥ ገብተናል ላይ እንደምታዩት እዚህ ጋር ፋይንድ ወርክ የሚላለ እሱን ነካለን ከዛ እንደምታዩት ታች ጆብስ ዩ ማይት ላይክ ብሎ የተለያዩ ስራዎች ይመጣሉ ቤስት ማች ውስጥ ሞስት ሪሰንት ሴቭድ ጆብ አሉ ቤስት ማች ከዲስክሪፕሽን ጋር ቤስት ማች ዲዮን ስራዎች ያመጡልኛል እዚህ ጋር ስለዚህ አሁን እንደምታዩት ኤክስፒሪየንስ ቪዲዮ ኤዲተር ኒድድ ይላል እና እንደምታዩት ዩቲዩብ ታምኔል ዲዛይነር ዩቲዩብ ኢንትሮ አውትሮ ምናምን ዩቲዩብ ፎቶሾፕ ራሱ መጥቶልኛል ዩቲዩብ ኤዲተር ቪዲዮ ኤዲተር እንደምታዩት ብዙ ስራ ያመጣላችኋል አሁን እዚህ ጋር እናንተ አሁን ለምን ዝም ብለ አፕላይ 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 ስራ እስከምታገኝ ድረስ ለምን አፕላይ አፕላይ አታደርግም ልትሉ ትችላላችሁ ጥሩ ጥያቄ ነው ነገር ግን አፖርክ በጣም ብጥ ነው ምን አደረገ መሰላችሁ
كونكت يبان نجار فتارة كونكت عند كارنسي نم دبر رنو مجمع مرة ساين أب ستاردو أربعة يال كونكت يسات أشوال كذا لسرة أبلاي ستاردو ككونكت أشوال يكأن نسبة أشوال مالنو عالم سالي فيديو إديتر ميلوست بجوا مالنو send a proposal إلى نا أساس كونكت يوستبينيان مالنا أساس الدس كونكت نميت أيكو إيه proposal لما سكبات بتشام مالنا سلازي زمبلن proposal ما سكبات أنشلم مكياتهم زمبلن كاسكبان كونكت أنشني عقل كبنا كارلا كبن دمو apply مارك أنشلم مالنا كارلا كمالنا أنا ليلا سلا كونكت ماو كارلا باتشو كونكت بيجي ورو أسر free كونكت يسات أشوال كذا دمو يطلع يو باجوتشن ستاعينيو إندشيل دم ما توكل دمو ليلا free connect يسات أشوال ما نعمل مثالي زيجا سلاسا free connect if you earn rising talent badge ده يطلع يو باجوتشالو top talent rising talent نعمل يطلع يو باجوتشالو نزام باجوتش ستاعينيو إندشيل دم ما free connect يسات أشوال ما نعمل سلازي زمبلن apply مارك أنشلن تتانك كان ينسرى ناقينيو على بزو بكاسبن نو apply مارك يلبن كذاك أريون ساعتات إن دزاز سرا يفضلك ويا مرتك دمو مبلي يدرك كان ولد بزير وبر ألقى زاري سوستنيا كنو سكاوندس بزو بروبوزالو تشن أسكب بتشالو نقدر جن سرا ماغنيت كارتو بروبوزالي راسو يتاعي على اللم دمو ميست الله بارت كونكتيم يالك أبين سلونة إين تشالنج سال جمرو يالس كيت لا تناكونو نبدأ من أساسنا. إننا يتردد نقدر بينور. أبورك لجام ماريوش بتأم يكبدات. سرا لما غنيت بتأم كبانو. أبزني وجزي كتاريوش بروفايل أصلا نميايود. كذا أيتو ريفيو يتدرج كذي بفيت سرا يسرا بري عيني من أمن نمي برتو تبزني وجزي. سلزي إني جام ماري سنون دمو. نزاينت نقدر يلنم ريفيو يلنم بروفايل أصلا راس أبزني وجزي تموار لا دللم. سلزي زمبلن apply يادرغن connectاتشن ما باكن نميونو أبسن يوم جزي اندزان نميونو كذا دمو connectاتشن يالك بنات لمغزات دولار يلنم free connect ميساتو دمو بيورونو ميساتو ماسنو السو دمو بيبازا لولا سراب چانو apply ميسدرغو سلازي سراو اند full time لمسرات بطامي كابدال اند side hustle كالسارانو full time كسو بچا بر لماغنية كسب تشا سرتل لمنور ما يتحسب نو بتأم بتأمي كابدال نقدر جن دماني يوم نقدر سكيت ليلة مدرسة جديدة لفاتي أسفل لقال والزملاء عندي سراك عينين كذا ترو ريفيو دمو كتسدتن يكلا لا ميمات أي يما سلينيال كذي ولا ميمات وتكنات نديت ندميونو نالن زاري تواتن سيتشي أبورك جبتشي سا يوني نوتيفيكيشن نجار تالكو لينيان نوتيفيكيشنو ميلو your proposal has been viewed نو ميلو تلك نجار باونم بياس proposalي تايتوال يال تدا سيتشي غزا والا ودا سراي غبو غزا مواتا تمليشي سا يا proposalي نيا يو client ميسيج لكولي ميسيجو ميلو proposalون ودنوال نگار گن سامپل نگار یا اند دیگر سامپل اند سرا امپد لگانم میل میسیج ثلاک لین از آیو تندوم سلاره فر کو بذارم دنگیچه و این یامدله تنجال کراسو این ویدیو اندی تاریکی اند دیگر ویدیو دگامی لکولاچو که ویدیو نایتو کانتا گوله سال فاینال تو لسرا کارتوال نه لینترویز گجیو نه وای بلو تیجکون آواز گویی نیمام نال كذا كتنش زي والا زوم ميتينغ كclient يوم جمريا potential client كزوم ميتينغ أدرك إن زوم ميتينغ كم بتساكا هنيتا هيدو يوم جمريا سرائن بابورك بالد سرا سلاسا دولار لاند سرا سلاسا دولار نو أجن يوم على إنه نبى تام ده سالين كمل يوم على إنه كملوا ولا إنه ده سالين كذي كذي والا يالله تن كأنات أبديت لمارك يكاب دنيا لكن يا توم سراو تنش يكاب دال باندك كان يا سمن ديكا كذي يوتيوب فيديو
ኤዲት ማድረግ ነው እነሱ ኦዲዮና ስክሪፕት ብቻ ነው ሊኩልኝ እኔ ፎቴጅ ፈልጌ ራሱ ኤዲት አድርጌ ከዛ ልክላቸዋለሁ ማለት ነው ስለዚህ ስራው ስንት ስለሚከብድ አፕዴት ማድረግ አልችልም በመጨረሻ ቀን ስንት እንዳገኘውና ስራው እንዴት እንደሆነ የመጨረሻ አፕዴት እና ከነዚህ ሁሉ ልፋት በኋላ ግን ከዚህ የአፕወርክ ኤክስፒሪንስ ሙሉ አፕዴት ያን ዊኩን እነግራቸዋለሁ እስከዛ ድረስ ፒስ እሺ ዛሬ ሰባተኛ እና የመጨረሻ ቀን ነው ባለፈው እንዳልኳችሁ በአፕወርክ የመጀመሪያ ስራዬን አግኝቻለሁ ስራው የዩቲዩብ ቪዲዮ ኤዲቲንግ ነው እና ባለፉት ሁለት ቀናት እሱን ስሰራ ነበር ስራውን ጨርሼ ሳስገባ በአፕወርክ የመጀመሪያ ብሬ ዶላር 30 ዶላር ገብቶልኛል በመጀመሪያ ሳየው ለማመን ከብዶኝ ነበር እና በጣም ደስ ይላል ይህ ቻለንጅ ያለ ስኬት የሚጠናቀቅ መስሎ ነበር ወቁ ለመናገር ነገር ግን በመጨረሻ ትንሽም ቢሆን ስኬት አግኝቼበታለሁ ደግሞ ሌላ ጥሩ ዜናው ያን ስራ እንደጨረስኩ ያ ራሱ ክላይንት ሌላ ስራ ሰጥቶኝ እሱንም ጨርሻለሁ ያን ስራ በ30 ዶላር ነው ለመስራት የተስማማሁት እና በጣም ደስ የሚል ጊዜ ነበር ሳምንቱ በስኬት ካሰብኩት በላይ ስኬት ነው የተጠናቀቀው እና በአጠቃላይ በአፕወርክ ለሳምንት ያህል ሰርቼ ያገኘሁት ብር ማለት ዶላር 60 ዶላር ነው አፕወርክ 10% ይቆርጣል እንደዛ ሲሆን 54 ዶላር አካባቢ ነው መሰለኝ ይደርሰኝ እና በአጠቃላይ በዚህ ሳምንት በአፕወርክ ቆይታዬ ስለ አፕወርክ የተረዳሁት ነገር ቢኖር አፕወርክ በተደጋጋሚ እንዳልኳችሁ ለጀማሪዎች በጣም ይከብዳል ነገር ግን እንደማንኛውም ነገር መጀመሪያ ሲጀመር መክበዱ ኖርማል ነው የውጭ ሀገር ስራ ለማግኘት ቀርቶ የኢትዮጵያ ስራ ለማግኘት ራሱ እንዴት እንደሚከብድ ታውቃላችሁ ነገር ግን አፕወርክ ላይ ስማርት ሆናችሁ አስባችሁ ብዙ ቪዲዮ አይታችሁ ስለ ፕሮፖዛል አጻጻፍ ስለ ትላዩ ቲፖች እና ትሪኮች አይታችሁ ከገባችሁ ስኬታማ ማትሆንበት ምክንያት የለም የሆነ ነገር ታገኙበታላችሁ አብዛኛው ጊዜ ኦንላይን ስራ ሲባል የሆነ ኦንላይን የሚሰራ ሰው እንደ ጂኒየስ ምናምን ነገር እናያለን እንደዛ አይደለም በሞከረ ነው ሁሉም ከሞከረ ስኬታማ ሊሆን ይችላል በቀጣይ ደግሞ ይህን ቻሌንጅ ወደ 30 ቀን አሳድጌ በ30 ቀን በአፕወርክ ስንት እንደምሰራ የሚያሳይ ቪዲዮ ስለምለቅ ያ ቪዲዮ እንዳያመልጣችሁ ሰብስክራይብ እና ኖቲፊኬሽኗን ነግታችሁ ጠብቁኝ በቀጣይ ሳምንት ደግሞ ድሮፕ ሺፒንግ የሚባለውን ነገር ለአንድ ሳምንት እንዲሁ እሞክራለሁ እና ያንን የሚያሳይ ቪዲዮ ስለምለቅ ሰብስክራይብ እና ኖቲፊኬሽን አድርጉ እስከዛ ድረስ ሐሳብ ጥያቄ ካላችሁ ኮሜንት ላይ ጻፉልኝ ፕሊዝ